የኔ ነሽ ተብሎ ሲነገር በአገሩ ሲወራ ሌላ ነበር እንዴና አንቺ ሰው ያንቺ ሳባወራ ማተቤና ጥብቄ ዋስሬ ቀይ ለሐዘ ለፍቅር ለደስታ ለችግር ማን ነው የሚወለድ ከሰው ከሰው ቢጫ በቀይ You look so dull right now Standing outside my house Trying to apologize huh? You're so ugly when you cry Please just cut it out ቢጫ በቀይ ዘማይ ሲላወስ ደመናው ዘለብስ ብርሃን ሲጠፋ ጨለማ ሲሸሽ ጨረቃዋ ስደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ ቀይ ሰላምታይ ድረስ ናፍቆቴን ያስረዳ በትዝታ ጭነት ስንት እንደምብ ቢጫ በሁለት ቀይ ካምናው ካልተማርኩኝ ተመልሼ እኔ ዛሬም ከደገመኝ እርምን አላቅ ብዬም እንደገና አሄ ሰው ማመን ካመመኝ ቀይ ጉል ተቆራኝቶኝ ኃይለኛው ትዝታሽ ኃይለኛው ትዝታሽ ኃይለኛው ትዝታሽ ልረሳሽ አልቻልኩም በምን ሰበብ ል ቢጫ በቀይ አማሌሌሌ የኔ ቆንጆ አማሌሌሌ ብርትኳኔ እባክሽ ነይልኝ ሰቀቀኔ ስናፍቅሽዬ የኔ ቆንጆ ቀይ When I was younger I saw my daddy cry And cursed at the wind huh? He broke his own heart and I watched As he tried to reassemble ቢጫ በቀይ It feels like we've been out at sea So bad came forth, that's how it seems huh? Whoa, when I run a talk, you say to me Like this mean to be ቢጫ በሁለት ቀይ